አጨዳ ይሆንለት ሲያብር ነው ካንዱ ጋር ምርትም ይሰምርለት የክሩ ህብር ነው ውበቱ ጥምረቱ ህብረት ባንክ በህብረት ሰርተን በህብረት እንደግ ህብረት ባንክ የስፖርት ዜናዎቻችንን ስፖንሰር ስላደረገልን ከልብ እናመሰግናለን። የሻምበል አበበ ቢቂላ መታሰቢያ ማራቶን ዛሬ በባህር ዳር ተካሄደ። 301 አትሌቶችም በዚህ ውድድር ላይ ተሳታፊ ሆነዋል። 35ኛ ጊዜ በተደረገው ውድድር በወንዶቹ የፌደራል ፖሊሱ ፍቅሬ በቀለ፣ በሴቶቹ ደግሞ የኦሮሚያ ፖሊሷ እሸቴ በክሪ አሸንፈዋል። በቦታው ላይ የሚገኘው ባልደረባችን ስመኛው ይርዳው ተጨማሪ ማብራሪያ ሊሰጠን በስልክ መስመራችን ላይ ይገኛል። ስመኛው እንዴት ዋልክ? እንደምን አልካረጋ? እንግዲህ 35ኛው ሻምበል አበበ ቢቂላ መታሰቢያ ማራቶን ውድድር ዛሬ ተደርጓል። አንተም በስፍራው ተገኝተሃልና ምን አይነት ድባብ ነበረው እስኪ? መልካም። እንግዲህ 35ኛው የሻምበል አበበ ቢቂላ መታሰቢያ የማራቶን ውድድር በባህር ዳር ከተማ ተካሂዷል። ዛሬ ከረፋዱ ጀምሮ በተለያዩ መርሃ ግብሮች ነው የተካሄደው። ይህ ውድድር እንግዲህ ከ1974 ዓመተ ምህረት ጀምሮ በተለያዩ ከተሞች በተለያየ ይዘት ጭምር ሲካሄድ የቆየ ውድድር ነው። ያው የመጀመሪያው ውድድር እንግዲህ ከኢትዮጵያውያን ተወዳዳሪዎች በተጨማሪ የውጭ ሀገራት ተወዳዳሪዎችም ይሳተፉበት ነበረ። ይሁንና በቅርብ ዓመታት ሀገር አቀፍ ይዘት እንዲኖረው በማድረግ የሻምበል አበበ ቢቂላ ማራቶን ውድድር የመታሰቢያ ውድድር ሆኖ እየተካሄደ ይገኛል። የዘንድሮውም እንግዲህ ለክለብና የግል ተወዳዳሪዎች እንዲሁም የሀገር ውስጥ የውድድር እድል ለተወዳዳሪዎቹ ለመፍጠር እንዲሁም ተተኪ የማራቶን አትሌቶችን ለማግኘትና በሽልማትም አትሌቶቹን ለማበረታታት አልሞ ነው ውድድሩ ዛሬ የተካሄደው። እንደ ሌላ ጊዜው ሁሉ ተመሳሳይ ዓላማ ነው ያለው። በዚህ ውድድር ላይ 93 ሴትና 208 ወንድ ተወዳዳሪዎች አንተም እንደገለጽከው በድምሩ 301 ሯጮች ናቸው የተሳተፉት። በዚህ ውድድር እንግዲህ ተሳታፊዎቹ በተለያዩ የውድድር ምድቦች ነው ውድድራቸውን ያካሄዱት። የቬትራን ውድድር ነበር፣ ከ50 ዓመት በታችና በላይ የተካሄደው ውድድር። እንዲሁም ደግሞ የማራቶን ውድድር፣ የግማሽ ማራቶን እና የ42 ኪሎ ሜትር ውድድሮች ተካሂደዋል። በወንዶች ማራቶን ውድድር ፍቅሬ በቀለ ነው ከፌዴራል ፖሊስ አሸናፊ የሆነው። መኳንን ታየ ነው ከኢትዮጵያ ንግድ ባንክ እና ብር የተሾመ ከፌዴራል ፖሊስ ሁለተኛና ሶስተኛ በመሆኑ ውድድራቸውን ሲያጠናቅቁ፣ በሴቶቹ ምድብ ሸቴ በካሬ ከኦሮሚያ ፖሊስ፣ ዘይቱና አረባ ከፌዴራል ፖሊስ እና መሰረት ድንቄ በግል ተወዳዳሪ ከአንድ እስከ ሶስት ያለውን ደረጃ በመያዝ አጠናቀዋል። በቬትራን ውድድርም ከ50 ዓመት በላይ ተስፉ ጉታ ነው በወንዶች አሸናፊ የሆነው። በሁለቱም ከ50 ዓመት በላይም በታችም በወንዶች ናቸው ውድድራቸውን ያደረጉት። ከ50 ዓመት በታች ውድድር ደግሞ ተውሎሳ ገብሬ አሸናፊ ሆኗል። በክለቦች እንግዲህ በሴትም በወንድም አሸናፊ የሆነው የፌዴራል ፖሊስ ነው። በወንዶች መከላከያና ኢትዮ ኤሌክትሪክ፣ በሴቶች ደግሞ ኦሮሚያ ፖሊስ እና ፌዴራል ማረሚያ ቤቶች ሁለተኛና ሶስተኛ በመሆን ውድድራቸውን አጠናቀዋል። ክለቦቹም አንድ እስከ ሶስት ለወጡ ክለቦች ማለት ነው የዋንጫ ሽልማት ተበርክቶላቸዋል። የዋንጫ ሽልማቱን ያበረከቱት የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ኮሎኔል ደራርቱ ቱሉ እንዲሁም ዶክተር ሂሩት ካሳሁን የባህልና ቱሪዝም ሚኒስትር እንዲሁም ሌሎች የፌዴራልና የክልል ተቋማት ኃላፊዎች ናቸው። አረጋ ለአሸናፊ አትሌቶች 1-10 ለወጡ አትሌቶች የተለያየ ገንዘብ መጠን ሽልማት ተበርክቶላቸዋል። አንደኛ ለወጡ 30 ሺህ ብር፣ ሁለተኛ ለወጣው 20 ሺህ ብር፣ እንዲሁም ሶስተኛ ለወጣው 16 ሺህ ብር በሁለቱም ጾታዎች ሽልማት የተበረከተላቸው ሲሆን አጠቃላይ የኢትዮጵያ አትሌቲክስ ፌዴሬሽን ለሽልማቱ 250 ሺህ ብር ወጪ ማድረጉንም ተገልጿል። ከዚህም ጎን ለጎን ሌሎች የመርሃ ግብሩ ማድመቂያ ፕሮግራሞች ወይም ውድድሮች ነበሩ። ለተመልካቾችም ለባህር ዳርና አካባቢዋ ነዋሪዎች እሁድ ረፋዳቸውን
የተለየ ወይም ደግሞ እንደ አማራጭ መዝናኛ እድል ሆኖላቸዋል። ውድድሩ በሚያልፍባቸው አካባቢዎች ወይም በዋና ዋና መንገዶች ውድድሩን ታድመዋል። ተወዳዳሪዎቹንም ሲያበረታቱ ነበረ። ያለው የውድድሩ መንፈስና አጠቃላይ የውድድሩ ውጤት ይህን ነው ይመስለው። ባልደረባችን ስመኝ እርዳው ከባህር ዳር ለሰጠን ሰፊ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልህ። ወደ ኢትዮጵያ ፕሪሚየር ሊግ የሚያድጉ ክለቦችን የሚያሳውቁ ጨዋታዎች ዛሬ በኢትዮጵያ ከፍተኛ ሊግ በሶስቱ ምድብ ይደረጋሉ። በከፍተኛ ሊጉ 21ኛ ሳምንት መርሃ ግብር ዛሬ ምድብ ሀመሪው ሰበታ ከተማ ከሜዳ ውጭ ከተገታዩ ለገጣፎ ለገዳዴ የሚያደርጉ ጨዋታ ትኩረትን አግኝቷል። በአራት ነጥብ ልዩነት ምድቡን እየመራ የሚገኘው ሰበታ ከጨዋታው አንድ ነጥብ ማግኘት በቀጥታ ፕሪሚየር ሊጉን እንዲቀላቀል ያደርገዋል። ቡራዩ ከተማ ከገላን፣ ደሴ ከተማ ከአቃቂ፣ ክፍለ ከተማ ላለመውረድ የሚደረጉ ሌሎች ጨዋታዎች ናቸው። በምድብ ለ በተመሳሳይ ፕሪሚየር ሊጉን ለመቀላቀል አንድ ነጥብ ብቻ የሚበቃው ወልቂጤ ከሜዳ ውጭ አርሲ ነገሌን ይገጥማል። መድን ከድሬዳዋ ፖሊስ፣ አዲስ አበባ ከተማ ከናሽናል ሲሜንት፣ ዲላ ከተማ ከየካ ክፍለ ከተማ ይገናኛሉ። በሀያኛው ሳምንት ያልተጫወተ የምድብ ሀመር ውሃ መሪ ሀዲያ ሆሳና ከምባታ ሽንሽቾን ሲያስተናግድ ወደ ፕሪሚየር ሊጉ ለማደግም አንድ ነጥብ ይበቋል። ነቀምት ከተማ ከአርባ ምንጭ፣ ቡታጅራ ከከፋ ቡና፣ ስልጤ ወራቤ ከነገሌ ቦረና የምድቡ የ21ኛ ሳምንት ጨዋታዎች ሲሆኑ ሁሉም ዛሬ 9 ሰዓት ሲል ይጀምራል። ክቡራን ተመልካቾቻችን ለተሁድ ቀን 7 ሰዓት ያዝናቸው የስፖርት ዜናዎች እነዚህ ነበሩ። ጌታቸው ዳንተ መልሳለሁ። ረጋ አመሰግናለሁ። መልካም ጊዜ።